ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ለመረጃ ፍላጎታችሁን አሉ ያልናቸውን 3 አሁናዊና ትኩስ መረጃዎችን ይዘንላችሁ ቀርበናል። ጠቅላይ ሚኒስትር ዶክተር አብይ የሚመሩት ጦር አዳሩን አጀጌት ሳኮ ኦፕሬሽኖችን አድርጎ በርካታ ቦታዎችን አስለቅቋል። ከሰሜን ሸዋ እስከ ኮምቦልቻ፣ ከምዕራብ ወሎ እስከ አፋር የህዋት አስከሬን እንደታጨደ ሳር ተጎዝጉዞ አድሯል። አዳዲስ የውጊያ መረጃዎችን በቀዳሚነት ይዘናል። እንዲሁም በመስራቅ ወለጋ ንጹሃንን ሲጨፈጨፍ የነበረው የኦነግ ሸኒ ኃይል በድንገተኛ ኦፕሬሽን የህዋት ተደርሶታል። በርካታ ቁጥር ያለው የሸኒ ታጣቂም ተረሽኗል። ይህንን ደስ የሚያሰኝ መረጃም ይዘናል። ከዚህ በተጨማሪም ከወደ ሱዳን የተሰማው ጉድ ዓለምን እያሳቀ አፍሪካንም እያሳፈረ ይገኛል። ሱዳናውያን በቁጣ ነደዋል። አመጹ እንደ አዲስ እየተቀጣጠለ ነው። ወደ ሱዳን የተሰማውን ጉድ ይዘናል። ምን አዲስን ሰብስክራይብ በማድረግ አብራችሁን ቆዩም። መላው ዓለምን አጀብ ያስባለው በቀጥታ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የመከላከያ የአማራ ልዩ ኃይል ፋኖና የአፋር ኃይሎች ድል በድል እያደረጉ በጉዟቸው ቀጥለዋል። መከላከያ ፊት ለፊት ሲወግረው፣ የአማራ ልዩ ኃይል በቀኝ ሲገርፈው፣ አፋር በግራ ሲያነደው፣ ፋኖ ቆርጦ ከጀርባ ሲነድፈው፣ ህወሓት ኡኡ እያለ ንጉሱን እንዳጣነብ በየአቅጣጫው ተበትኗል። የመሸሽ ዕድል ያላገኘው ደግሞ እንደ ሳር ታጭዷል። የአማራ ገበሬ አንድ ጥይት ለአንድ የህወሓት ታጣቂ በሚል ጦርነት ለማን ሰርጉ እንደሆነ እያስመሰከረ ነው። በትላንትናው ዕለት ካሳጊታን የተቆጣጠረው የዶክተር አብይ ጦር አዳሩን ባቲን ተቆጣጥሮ ወደ ኮምቦልቻ በጀት ፍጥነት እየተወረወረ ይገኛል። ባቲን የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይልና ፋኖ በጥምረት ባደረጉት ፈጣን ማጥቃት አዳራቸውን በእጃቸው አስገብተዋል። ኮምቦልቻን በቅርብ ርቀት እየተመለከቱት ይገኛሉ። ባቲ ከኮምቦልቻ 60 ኪሎ ሜትር ብቻ እንደምትርቅ ይታወቃል። እናም የኮምቦልቻን ጉዳይ ያበቃለት ነው እየተባለ ነው። ጥምር ኃይሉ ወደ ግራ በመዞር በሸዋ ግንባር የተቆረጠውን የህወሓት ኃይል ወደ ኬሚሴ አቅጣጫ ዙሮ የህወሓትንና የሸኒን ኃይሎች ትንፋሽ አሳጥቶም እየጨረገዳቸው ይገኛል። የህወሓት ኃይል ከገባበት አይወጣም እንደተባለው ሆኗል። እዛው በላች እዚያው ቀረችም። በሰሜን ሸዋ ግንባር የህወሓትን ኃይል እያጨደ የሚገኘው መከላከያ ሰራዊትና ፋኖ ደግሞ መዘዞ ቆባስጥን ላይ ሰፍሮ የነበረውን የህወሓት ኃይል በአይን ለማየት በሚከብድ መልኩ ሬሳውን እንኳን መልቀም በማይቻልበት ሁኔታ እንደ ቅጠል አርግፎታል። በሰሜን ሸዋ የገባው የህወሓት ክፍለ ጦር ሙሉ ለሙሉ የተበተነ ሲሆን፣ ሁሉም ታጣቂዎች ራሳቸውን ለማዳን በቡድን በቡድን ተከፋፍለው ለማምለጥ ባገኙት አቅጣጫ እየተሯሯጡ ይገኛሉ። በምዕራብ ወሎ ወረዳዎች የገባው የህወሓት ኃይልም እየተደመሰሰና እየተበታተነ ይገኛል። በዘመነ ካሴ የሚመራው የጎጃም ፋኖ እያሳደደው ሲሆን፣ የቦሮና ሳይንት ወግዲ ከለላና የጋምቦ ሚኒሻ የህወሓትን ታጣቂ እየለቀመው ይገኛል። የህወሓት ኃይል ቦሮና ሳይንት ወግዲ መግባት እንዳልቻለ ይታወቃል። አሁን ጠቅላይ ሚኒስትሩ የሚመሩት ጦር ቡርቃንና ባቲን ተቆጣጥሮ ወደ ኮምቦልቻ እንዲሁም ጭፍራ ነጻ አውጥቶ ወደፊት እየገሰገሰ ይገኛል። በአፋር ክልል በጭፍራ ግንባርም ጨፍቱን የጭፍራ ከተማንና አካባቢውን ነጻ አውጥቶ ወደፊት በመገስገስ ላይ መሆኑን መንግስት ይፋ አድርጓል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መላውን የጸጥታ ኃይል ራሳቸው በመምራት የሕልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ሕዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ እያደረጉ ነው። ባቲ፣ ደጋን፣ ገርባ፣ ኮምቦልቻ፣ ደሴ፣ ጭፍራ፣ ሐራ፣ ወልዲያ፣ ጋሸና ገብቶ የነበረው የህወሓት ኃይል ከፊትም ከኋላም ተከቦ እየተቀጠቀጠና አብዛኛው እየተቀበረ ይገኛል። ግንባር ድረስ ተገኝተው ጦሩን እየመሩ ይህንን ያህል ድል እያመጡ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በየአቅጣጫው ታላቅ አክብሮትና አድናቆት እየጎረፈላቸው ይገኛል። ወጣቱ አፍሪካዊ መሪ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በጦር ግንባሩ ነው ወታደራዊ አመራር ሲሰጡ የታዩበት ምስል ከኢትዮጵያ አልፎ በመላው ዓለም የመነጋገሪያ ርዕስ ሆኗል። ጠቅላይ ሚኒስትሩን እውነተኛ ሀገር ወዳድ መሪ በማለት ከገለጹት ጀምሮ ከወንበሩ ይልቅ ሀገሩን ያስቀደመ መሪ አፍሪካ ውስጥ ከየት መጣ እስካሉት ድረስ በርካታ የውጭ ሀገር ዜጎች በኢትዮጵያው መሪ ድርጊት መደመማቸውን እየገለጹ ይገኛል።
በተለይ በአልጀዚራ የማህበራዊ ሚዲያ ገጽ ሐሳባቸውን ያሰፈሩ አስተያየት ሰጪዎች ይሰው የሚያደርገው እንቅስቃሴ ሁሉ ሳትፈልግ እንድታደንቅ ያደርጋል። ከጦርነቱ ጅማሮ አንስቶ እንደ መሪ የሰራቸው ስራዎች የሚያስደንቁ ናቸው። እንደ ሌሎች መሪዎች አውሮፕላን አስነስቶ እየጋለበ ወደ ስደት አልሄደም፣ አይበገሬና ደፋር መሪ ነው የሚሉት ይገኙበታል። ሌላው ተጠቃሽ አስተያየት ሰጪ ዋናው ነገር ጦርነቱን ከሰራዊቱ ጋር በመቀላቀል ለመምራት መድፈሩና በሰገነት ሆኖ የጦር ኃይሉን ለጥፋት አለመጣሉ ነው በማለት የገለጸ ሲሆን፣ አብዛኞቹ ሌሎች አስተያየት ሰጪዎች ለኢትዮጵያ ብሔራዊ ጦር ድልን በመመኘት ሐሳባቸውን አጋርተዋል። የዋት ጉዳይ ከወዲሁ የተፈታ ይመስላል። ባለስልጣኖቹ በድሮን ታጣቂው ደግሞ በመከላከያ ሰራዊት በአማራ ፋኖም በአፋር ኃይሎች እንዳሻሮ ተቆልተው አልቀዋል። በነገራችን ላይ ከሰሞኑ እርምጃ ከተወሰደባቸው የዋት አመራሮች መካከል አንዱ ጀነራል ጻድቃን ገብረትንሳኤ እንደሆነ ተረጋግጧል። ድሮኗ በጀነራል ጻድቃን ቤት አምስት የዋት ከፍተኛ አመራሮች ስብሰባ ላይ በነበሩበት ሰዓት ጥቃት እንደፈጸመችና ጀነራል ጻድቃንም ወደ አቦይ ጸሐዬ ሰፈር እንደተሸኘ ተረጋግጧል። አምስቱ አመራሮች ግን እስካሁን ድረስ ማንነታቸው አልተረጋገጠም። በሌላ መረጃችን በምስራቅ ወለጋ የአማራ ተወላጅ የሆኑ ዜጎችን ሴትና ሕፃንን ሳይለዩ እየጨፈጨፉ የነበሩ ከ250 በላይ የሚሆኑ የነፍሰ በላው ኦነግ ሸኔ ታጣቂዎች በትላንትናው ዕለት ተረሽነዋል። በምስራቅ ወለጋ ሳሲጋ በሚባሉ አካባቢ በተደረገው ድንገተኛ የማጥቃት ኦፕሬሽን ከ250 በላይ የኦነግ ሸኔ ታጣቂዎች ሲደመሰሱ ብዛት ያላቸው ደግሞ ተማርከዋል። ጌታው ሲመታ ሎሌው አይተርፍምና የህዋት ሞት ሸኔን ይዞት እንደሚቀበር እሙን ነው። ኢትዮጵያ ዘላለማዊ እረፍቷን የምታገኘው እነዚህን የታሪክ ድፎች ስታስወግድ መሆኑ አያጠራጥርም። ኦነግ ሸኔም ልክ እንደ ህዋት እየተቀበረ ይገኛል። በተመሳሳይ አርሲ አካባቢ ሲንቀሳቀሱ የነበሩ የነፍሰ በላው የኦነግ ሸኔ ቡድን አባላት ከዋት ጋር አናብርም በማለት ከታጠቁት መትረየስና ዲሽቃ ጋር እጃቸውን ለመንግስት ሰጥተዋል። ኢትዮጵያ ዛሬ መጠላቶቿን እያንበረከከች ትገኛለችም። የጉድ አገርም። ጋዜጠኛ ፋሲሌን ያለም የጦርነት ይጠናቀቅ እንጂ አገራችንን በፍጥነት እንገነባታለን ብሏል። ኢትዮጵያ ለመስፈንጠር ሰፊ አቅም ያላት አገር ናትም። ጦርነቱን በድል ስናጠናቀቅም ጃፓኖችና ጀርመኖች ሀገራቸውን ከጦርነት ማግስት በለወጡበት ፍጥነትም ኢትዮጵያንም እንለውጣታለን። ዲያስፖራውን በአግባቡ ከያዝነውና ካደራጀ ነው ሀገሩን በአንዴ ለመለወጥ ዝግጁ መሆኑ የተረጋገጠ ነው ብሎናል። ወደ መጨረሻው መረጃችን ስንወስዳቸው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በራሳቸው ላይ መፈንቅለ መንግስት እንዲደረግ ማስተባበራቸው ተረጋግጧል። እንዲያው ከወደ ሱዳን የሚሰማው ጉድ አላልቅ ብሏል። መፈንቅለ መንግስት እንዲደረግ አብሮ ያሴሩ የመጀመሪያው መሪ ሆኗል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል መሐመድ ደጋሎም በሱዳን ወታደራዊ መፈንቅለ መንግስት የተደረገው ጠቅላይ ሚኒስትር ሐምደላ ሐምዶክ ፍቃድ እንደነበር ለአልጀዚራ ተናግረዋል። ሀገሪቱ ወደ ቀውስ እንዳትገባ መፈንቅለ መንግስት ማድረግ ከሁሉም የተሻለ አማራጭ እንደነበር ጀነራል ደጋሎ ገልጠዋል። ከመፈንቅለ መንግስቱ በፊት የሽግግር መንግስቱ የገጠሙትን ችግሮች ለመፍታት ውይይቶች እንደተደረጉና ሐምዶክም ሁለት የመፍትሄ ሐሳቦችን አቅርበው እንደነበር ገልጸው መፈንቅለ መንግስቱን እኛ በራሳችን አላደረግነውም፣ መፈንቅለ መንግስቱን እንድናደርግ ሐሳብ ያመጡትም የተባበሩትም ራሳቸው አብደላ ሐምዶክ ናቸው ብለዋል። የሚያስገርመው ሐምዶክ ላይ መፈንቅለ መንግስት መደረጉን በመቃወም በመቶዎች የሚቆጠሩ ሱዳናውያን ተገድለዋል። እንደ አውሮፓውያን አቆጣጠር ጥቅምት 25ም ሌትናል ጀነራል አብዱል ፈታህ አልቡርሃን መንግስት መበተናቸው፣ የሲቪል አመራሩን ማሰራቸውና አስቸኳይ ጊዜ አዋጅ ማወጃቸው ይህም ውሳኔ ዓለም አቀፉ ግዘት ያደረሰባቸውና ሰፊ የህዝብ ተቃውሞ ያስነሳ መሆኑ ይታወሳል። ባለፈው እሁድ በሌትናል ጀነራል አልቡርሃንና በጠቅላይ ሚኒስትር አብደላ ሐምዶክ መካከል የስልጣን ክፍፍል ስምምነት መደረጉ አይዘነጋም። ሐምዶክ በቁም እስር ላይ ሆነው ወታደራዊ መፈንቅለ መንግስቱን ሲያወግዙ የቆዩ ሲሆን ከቀናት በፊት ግን ሰራዊቱ እንደገና ወደ ጠቅላይ ሚኒስትርነታቸው መልሷቸዋል። ቲያትሩን በሚገባ የተረዱ ከ10,000 በላይ የሚሆኑ ሱዳናውያን ተከዳን በማለት ሱዳንን በአመፅ እያስጨነቋት ነው። አበቃን።